ያደረጋችሁ? ያ ለጓደኛ አዲሱ ባል ነግራችኋለሁኝ ዛሬ ማለት ነው። ግን የማልዱለት ባህሪዎች አሉ። እንዲያስተካክል ነገርኩት። እሺ ይቅርታ አለ። እናቴንም ይቅርታ ብሎ ጠየቀ። ገባችሁ? በጣም አለቀሰ ምናምን ወይ ዘንተ ብዙ ነገሮች ተፈጠሩ። እኔ እና አልጨካኝ ሲል አይደለሁም እኮ። ነገር ግን ከዛ በኋላ እንደዛ ብለን ከተስማማን በኋላ ዩቱብ ላይ መጣና ያው ይገፋፉታል ምናምን፣ እንደዚህ ስራ፣ እንደዚህ በላት፣ እንደዚህ ከኔ የተጣሉ ሰዎች ስላሉ ገባችሁ? እኔ የተጣሉ ሰዎች አሉ፣ እናንተም የምታውቋቸው እኔም የማውቃቸው። ለዛ እንደዚህ ብለህ ራሱ ደግሞ በባህሪው ሞኝ ነው፣ ሞኝ ነው፣ በጣም ሞኝ ሞኝ፣ ታውቃላችሁ፣ ሞኝ። በቃ ዩቱብ ለመጀመሪያ ጊዜ ነው ሲጠቀም፣ ለመጀመሪያ ጊዜ ነው በቃ ነገሮችን ሲያይ ምናምን፣ ኤዲት ማድረግ አልችልም ምናምን እያላችሁ እኮ ነው እሱ ራሱ ማለት ነው። እና ሞኝ ነው። የተባለ ነገር እንዳለ ያምናል፣ ይቀበላል። ርዕስ የጻፉትን ምናምን አምኖ ይቀበላል። ወገኔ ለደመ ደሜ፣ ብርታቴ ለህልመ ህልሜ፣ ያንተ መኖር የሚያኖረ የሚታመን ቻናል አለ፣ የማይታመን ቻናል አለ። ተረዳችሁ ወይ? እና ከኔ ጋር የተጣሉ ሰዎች እሱ እንዲሰራ መጥፎ ነገር እንዲያወራ ይገፋፉታል። ሚስጥር አለ፣ ሚስጥር አለ ይላል። ለምን ላውጣ አላውጣ ብለህ ከእነሱ ጋር ከምትማገር ሚስጥር አላት በቃ እኔ ላይ አማግጣለች፣ እኔ ላይ እንደዚህ ነገር አድርጋለች፣ እኔን በድላለች፣ እኔን እንደዚህ ነገር አድርጋለች በልና እስቲ በመረጃ አምጣ። ይኸው እኔ ፈቅጄልሃለሁ፣ እንዴ ፈቅጄልሃለሁ። እሺ አላት በቃ ሚስጥር ብለህ እንትን ከምትል ገባችሁ። እኔና እሱ ነገሮችን እንዳለ ጨርሰን ተነጋግረን ይቅርታ ጠይቆ ምናምን ወዘተ በቃ አሁን መግባት እንደሌለብኝ ተነጋግረን ራሴን ማረጋጋት እንዳለብኝ የሶስት ወር ምናምን ኪኒን እንደተሰጠኝ መናደድ እንደሌለብኝ ምናምን ወዘተ ዶክተር ምን እንዳለኝ ምናምን በቃ መመታት እንደሌለብኝ ገባችሁ፣ መበሳጨት እንደሌለብኝ በቃ የሆነ ትሪት እንደሚያስፈልገኝ ምናምን ዶክተር እንደዚህ እንደዚህ ብሎኛል። ለዛ ደግሞ አንተ አትችልም አለችው እናቴ ራሱ አትችልም። እሷን እኔ ልንከባከባት እስከ ትንሽ ጊዜ ወር ጠብቅ አለችው። ጠብቃት እስከ ትንሽ ጊዜ ጠብቃት፣ ትረጋጋ፣ እስኪ ሰላም ትሆነ የተበሳጫጨችው ምናምን ነገር መተው መልቀቅ አለበት። እና በቃ ኪኒኗንም ትውሰድ ለዛ ተባብለን ተነጋገርን። መጣና ደግሞ በሚዲያ ሁለት ቪዲዮ ምናምን ለቀቀ መሰለኝ። ምን አለ? ሚስጥር አለ፣ ስለ እናቷም እንደዚህ፣ ስለ እንትንም እንደዚህ። አረብ ሀገር ሂዳ ምን ሰራች? ምን ሰራች ከማለት በፊት እኔ ምን ሰራው ይቀድማል እኮ። 10 ዓመት ምን ሰራች? እኔ እናንተ እኮ ስሄድ አረብ ሀገር ፍቅረኛሞች እንጂ እኮ ባለትዳራሞች አይደለም። አንተ ብር አውጥተህ ቆጥረህ ምናምን እኔን አረብ ሀገር ሸኝተኛል? አልሸኘኝም፣ አልሸኘኝም፣ አላከኝም። እንዴ 10 ዓመት ሰራች፣ ለእናቷ ሰራች፣ ለእኔ አልሰራችም አይባልም። ወንድ ልጅ ከሴት ልጅ አይጠብቅም ገንዘብ። ፍቅር ከተባለ እኮ ፍቅርን መጠበቅ መናፈቅ እንጂ 10 ዓመት ምን ሰራች? ኦኬ ብር አላት ተብሎ አይደለም መጠበቅ ያለበት አይደል? እንዴ ተሳሳትኩኝ ቤተሰብ? እንዴ ሲቀጥል ደግሞ እኔ እናንተ እኮ እኔ አረብ ሀገር ሲሄድ እኮ ፍቅረኛሞች እንጂ ባለትዳሮች አይደለንም። እኔ እኮ ሂጄ 2 ዓመት ምናምን ከሰራሁኝ በኋላ እኮ ነው እኔ እናንተ ኒካ የታሰረልን በቤተሰብ እንዴ በቤተሰብ ኒካ የታሰረልን እኔ አረብ ሀገር 2 ዓመት ከሰራሁኝ በኋላ ነው። እና ግዴታ አለብኝ ማለት ነው ለአንተ ቤት መስራት፣ መኪና መግዛት፣ አንተን ስራ ማሰራት ምናምን እኔ ግዴታ አለብኝ? ግዴታ ያለብህ አንተ ነህ ለሚስትህ፣ ግዴታ ያለብህ አንተ ነህ እንጂ እኔ አይደለሁም።
ወንድ ልጅ ነው ሴት ልጅም ማስተዳደር ያለበት መርዳት ያለበት እሱ ነው። ስራ መስራት ያለበት እሱ ነው። ገብቶ መውጣት ያለበት እሱ ነው። እንዴ ምን አደረገችልኝ ሴት ልጅ አስራም አይባልም። ደካማ ጎኔ ለሰዎች እየገለጽክ ነው። ጥሩ አይደለም። እሺ ሲቀጥል ደግሞ ሚስጥር አላት የምትለው ይሄው ከቅጀላለሁ እኔ አውጣው ተናገረው። እኔ እናንተ እኮ እቤት ድረስ እኮ ሽማግሌ ዘመተሃል፣ በራስ መንገድ ብቻህን መተሃል፣ ብዙ ነገር አውርተናል፣ ብዙ ደካማ ጎኖች እንዳሉ ተረድተሃል፣ ይቅርታ ብለ ጠይቀሃል። ከዛ ግን እኔ አሁን ግን መግባት እንደማልችል ነግሬክ እሺ ብለክ ሂደክ ከዛ በኋላ ሚዲያ ላይ ደግሞ ወጥተክ እሷ እንደዚህ ናት እንደዚህ ናት ኦዲየንስን ጠይቄ ሚስጥሯን ላውጣ አላውጣ እያልክ ምናምን የምትለቀው ሰላምን ብትፈልግ ነው አንተ መታረቅን ብትፈልግ ነው። አይ መታረቅን የሚፈልግ ሰው ማለት ነው አንዴ ይነጋገራል ይቅርታ ካለ በኋላ ይቅርታ ነው ከዛ በኋላ ወደ ሰላም መምጣት ስለሚስቱ ጤንነት ደውሎ መጠየቅ እንጂ ሚዲያ ላይ መርመጥመጥ አይደለም። እሺ አይ እናንተ ሌላ እኔ የተለየ ሚስጥር እንዳለኝ ነገር አድርጋችሁ እየወሰዳችሁ ዩቲዩብ እየሰራችሁበት ስለሆነ ነው እኔ ዛሬ ወጥቼ የምናገርም ፍላጎቱ አልነበረኝም። በነገራችሁ ላይ አሁን የሆነ ቪዲዮ ላይ የሆነች ልጅ ስትሰራ ያየሁትኝ ታይትሏን ምን አደረገች? እማማ ጨቤ ስትልከሰከስ ባለቤቷ አገኛት። እኔና ሴት ጣላንበት በዚህ ፓርት አይደለም። በቃ እኔ እሱን የጠላሁበት የሚማታበት ፓርት ነው። በጣም ይማታል። እኔ ደግሞ በዱላ አላምንም። ገባችሁ? እና ይጠራጠራል፣ ይጨቃጨቃል። የሆነበት ለሚሄድ ምናምን አብሮኝ ለሚሄደው ራሱ ማለት ነው ከለበስኩኝ ከተቀባባሁኝ ምናምን ይቆጣል። ገባችሁ? በሺቲ ምናምን እንዲሄድ ይፈልጋል። ዛሬ ላይ ዝርክርክ ብላችሁ እናንተ የምትሰድቡኝ እኔ የእሱ ፍላጎትን ሳሟላ ስለነበረ ነው። እሺ ፍቅር ነው ብዬ ተረዳሁትኝ። ገባችሁ? ፍቅር ነው ብዬ ተረዳሁኝ አደረግኩኝ። ከዛ በኋላስ ምት ሲመጣ ዱላ ሲመጣ ወዘተ ምናምን፣ እሺ ይሄስ ምንድን ነው ልበል? እና እናንተ ለምትናገሩት ነገር ለከትምራችሁ አንድ ሰው ሚስጥር አለ ላውጣ ምናምን ስላላችሁ እኔ ተልከሰከስኩኝ፣ ተጀናጀንኩኝ፣ አወራሁኝ፣ አማገጥኩኝ ምናምን ማለት አይደለም። እሺ እኔ ዛሬም ደግሜ ነግራችኋለሁ፣ ቢኒያምን ጥግ ድረስ ወድጄዋለሁ፣ ጥግ ድረስ ማለት ነው። አዎ ለፍቻለሁ፣ ለፍቅር ዋጋ ከፍያለሁ። ለሱ ምንም ነገር ባይመስለው ገባችሁ? ስደት ላይ ሁኜ እኔ ምን እንደደረሰብኝ ምን ያውቃል እሱ? ዛሬ ልብ ትንሽ ብር ምናምን ምሳሌ እራሷን ሽጣ ምናምን ሊሆን ይችላል አንድ ሴት ልጅ ምሳሌ የሆነ ነገር አድርጋ ምናምን በአቋራጭ መንገድ ሂዳ ልትለወጥ ትችላለች። እኔ ያንን መንገድን ደግሞ አልፈልገውም ነበር። ገባችሁ? አልፈልገውም። እድል አጥቼ ነው አይደለም። ሰውዬ እኔና ማግጥ ብሎኝ እኔም ቢብዬ ነው አይደለም። ገባችሁ? ነገር ግን እኔ አረብ ሀገር ሁኜ ማለት ነው በአፌ በምላሴ ነበረ ታዋቂ ለመሆን ስባልግ የነበረው እንጂ በአካል ነው ጨዋሪ የሚያውቁኝ እና አልማዝ ምናምን ይመሰክራሉ ማለት ነው። ስለኔ ማንነት ገባችሁ ላችሁ አልፍለትም። ይሄንን ታውቃላችሁ። በአቋራጭ መንገድ ግን ስትሄዱ ምናምን ሁሉ ነገር ይስተካከልላችኋል፣ ያምራል ምናምን ወዘተ። ነገር ግን ለተወሰነ ጊዜ ነው። ያንን መንገድ ደግሞ እኔ አልተጠቀምኩትም። በቃ ገባችሁ? እና አሁንም እንድትሰድቡት እንድትናገሩት ምናምን አይደለም እኔ እየተናገርኩ ያለው፣ ግን ይሄ ሚስጥር አለ የሚለው ነገር እኔን ያስከፋኛል፣ ያስቆጣኛል። ለምን እኔ ምን አድርጌ ነው ሚስጥር የሚኖረው? ምን ያደረኩት ታሪክ ኑሮ? እኔ እኮ ሚዲያ ላይ ማንም የሚያቀኝ አይደለም።
ዛሬ እኮ ሚስተር ቢኖርኝ ሌላ ታሪክ ከጀርባዬ ቢኖር እኮ እኔ ባሌ እኮ ብዬ እኮ ይዤ ሚዲያ ላይ አልወጣም ነበር አይደል እንዴ? አይደል? ግን ሚስጥር አለ የምትለዋ ነገር በጣም ረብሻኛለች። ለዛ ሚስጥር አለ የምትለው ከሆነ ከማንም ጋር ሳትነጋገር እስቲ አፈር ፍጠውና እውነት እስቲ እኔ ልፈርበት እኔ ልፈርበት ገባክ? እኔ ልሸማቀቅበት እስቲ ሳደቡ ይውላችሁ ቦታና ጊዜ የለኝም ለእናንተ እመኑኝ ወላይ አን ጫቤ ለምትሰድቡ እነዚህ ምናምን ነገር ስላለችው ነው ሀኒዬ ማለት ነው ክበሪልኝ የኔ ቆንጆ አመሰግናለሁ ግን እኔ ለተሳዳቢ ቦታ ቢኖረኝ ኖሮ እዛ ቲክቶክ ላይ እንደዛ ስሰራ ማለት ነው መስቀልቅሌን አውጥቶ ምናምን ስድብ ሲያደርጉኝ እኔ ይጨንቀኝ ነበር የዛን የምጨነቅ ቢሆን ኖሮ እኔ ለወደደኝ እንጂ ለጥላት ያልጨነቀ በነገራችሁ ላይ ማለት ነው። ባህሪዬ ልንገራችሁ እኔ ወዳጄን በምን መንገድ አስቀየምኩት ብዬ እንጂ የሚያሳስበኝ ጥላቴን በምን መንገድ አስቀየምኩት አበሳጨሁት ምናምን ምንም ነገር መስሎ አይታየኝም። ምንም ነገር መስሎ አይታየኝም። እና ምንም ነገር መስሎ አይታየኝም ያለውበት ቦታ እዚህ ነው ቤተሰብ ራሴን ያረጋጋው ወንዝ ዳር ነው ያለሁት ደስ የሚል ቦታ ነው አያችሁ እንደናል እናው ምናምን እና እኔ ለራሴ ዋጋ ሰጠው በቃ ለራሳችሁ ዋጋ ስትሰጡ ሰዎችም ይወዷችኋል ያከብራችኋል ፍቅርም ብላችሁ አንዳንዴ ዝቅ ስትሉ ዋጋችሁን ያረከሳችሁ ያክል ይሰማችኋል ሰዎች አብዝታችሁም ስትወዱ ማለት ነው ሰዎችን የሆነ ለራሳችሁ ዋጋ የሌላችሁ ነገር አድርገው ይመለከታሉ። ኖ አይደለም የሆነ ጊዜ ግን ፍቅር መስጠት የሚችል ሰው ፍቅር መንሳትም እንደሚችል ማወቅ አለባችሁ። በነገራችሁ ላይ ማለት ነው ፍቅር መንሳት ይቻላል። አፍቃሪ ሆኖ አንድ ሰው ብዙ ጊዜ ታግሶ ምናምን መቆየት አይችልም። ይደክማል ገባችሁ? ይደክማል። ዋንድ ጅንቻ ማጨብጨምና ይደክማል። አይቻልም ሲጀምር እና ማለት ነው እንትን ምንድን ነው ወንዝ ይታያል ከጀርባ ይታያል ላይክ እያደረጋችሁ ቤተሰብ ላይክ እያደረጋችሁ ይኩዬ ለዛ ነው ቆሜ የቀረሁት ፍትህ ለኛ ዲሊፐሬታል አንዴ ያያችሁ ዞር ዞር ብዬ ላሳያችሁ። ከብቶች ወንዝ ስሊፐር ኧረ መልጉ ኧረ ተው ጀሜን ነገር በይ የሆነ ነገር ሪላክስ እያደረግን ነው እና ማማ ጨቤ ለቀቅ አድርጉልን እባካችሁ እባካችሁ። የሚሰማው ሁሉ የሚባለው ሁሉ እውነት አይደለም እና ጋይስ እና የሰማነውን ሁሉ ባባ ኬኛውን እንገልበ ማን እንግዲህ ያው ኡስታዝ ጋር ነው እንግዲህ አላህ በተከበረ ቃሉ እንጃ ኩንፋሲቱ እንደነበይ በተበየን ይላል። አንድ ነገር አዋሳጅ ሰው የሆነ ወሬ ባለ ጊዜ አረጋግጥ እንጂ ዝም ብሎ ጥሬ ቃሉ ሳይሆን ሰው ወሬ ጆሮ ለመድረስ ይፈጥናል። ግን እውነታው ምንድነው የሚለው ነው መለየት ትልቅ ነገር ነው ማለት ነው። ናይስ ሼር ያረጋል ትገዘለ እና መሰግናለን። እሺ አራሲ ሊፈሬ